እሺ ዲፊኒሽን ኮ 3 ፖይንት 8 ደግሞ ኮምፖዚሽን ኦፍ ፋንክሽንስ የሚለውን ደግሞ ስናይ ጊቨን ቱ ፋንክሽንስ ኤፍ ኦፍ ኤክስ ኤንድ ጂ ኦፍ ኤክስ ዘ ኮምፖዚሽን ኦፍ ዘ ቱ ፋንክሽንስ ኢዝ ዲኖትድ ባይ አሁን ቀደመ ኢንትሮዳክሽን ላይ እንዳየ ነው ፓርት 4 ቪዲዮ ላይ ምንድን ነው የሚለን ለሁለት ለተሰጡ ፋንክሽኖች ኤፍ ኦፍ ኤክስ እና ጂ ኦፍ ኤክስ ዘ ኮምፖዚሽን ኦፍ ዘ ቱ ፋንክሽንስ የሁለቱ ፋንክሽኖች ኮምፖዚሽን ኢዝ ዲኖትድ ባይ ዋት ፎግ አንደኛው ፎግ ሌላው ደግሞ ጎፍ ልታደርጉ ትችላላችሁ ለምሳሌ ሁለቱን አንዱን ፋንክሽን ብቻ ሁለቴ ኮምባይን በማድረግ ደግሞ ፎፍ ጎግ ልታደርጉ ትችላላችሁ ግን አሁን ለእናንተ ፎግን ብቻ ነው እስኪ ኢዝ ዲኖትድ ባይ ኤፍ አሁን ፎግ ኦፍ ኤክስ ይሄ ማለት ፎግ ኦፍ ኤክስ ዘ ኮምፖዚሽን ኦፍ ኤፍ ኤንድ ጂ ኦፍ ኤክስ ማለት ነው ዘ ኮምፖዚሽን ኦፍ ዘ ቱ ፋንክሽንስ ኤፍ ኦፍ ኤክስ ኤንድ ጂ ኦፍ ኤክስ ኢዝ ሪተን አስ ፎፍ ፎግ ኦፍ ኤክስ that means ምን ማለት ነው f into g of x ማለት ያ ማለት ምን ማለት ነው ከ f ከፋንክሽን f ላይ የg of x ፋንክሽን አመጦ መተካት ማለት ነው ኮሪ ፕላስ ማድረግ ወይም ለምሳሌ እንደዚህ እንደማለት ቆነ f of x which is equal to ለምሳሌ let's say x ቢሰጣችሁና g of x ደግሞ which is equal to ምን ቢሰጣችሁ g of x which is equal to g of x ደግሞ which is equal to ለምሳሌ x ስኩዌር ተሰጣን እንበል ስለዚህ አሁን ፎግ ኦፍ ኤክስ ማለት ምን ማለት ነው ከተባለም ፎግ ኦፍ ኤክስ ማለት ከምንድን ነው የሚያለን ኤፍ ኦፍ ጂ ኦፍ ኤክስ ማለት ነው አይደል ስለዚህ ፎግ ኦፍ ኤክስ ምን ይሆናል ማለት ነው ምን ያለ ምንም ጥያቄ ኤክስ ስኩዌር ይሆናል ለምን ከኤክስ ቦታ ከኤፍ ኦፍ ኤክስ ቦታ ላይ አመጣችሁ ጂ ኦፍ ኤክስ ቫልዩ መተካት ነው እያለን ስለሆነ ማለት ስለዚህ ሲነበብ ኤፍ አሁን ፎግ ኦፍ ኤክስ የሚለው ሰታን ቁጥር ሪዳስ ኤፍ ኮምፖዝድ ዊዝ ጂ ኦፍ ኤክስ ይሄ ሲነበብ ፎግ ኦፍ ኤክስ እኛ ለምንድን ነው እንሰናለን ሲነበብ እንዴት ነው f composed with g of x ማለት ነው that means the domain of fog of f composed with g of x is consists of the x's those x's in the domain of g whose range values are in the domain of f ይላል አያችሁት the domain of f of fog of x ማለት አሁን consists የሚያደርገው የሚይዘው x is those x's in the domain of g x አሁን አንደኛ የg ዶሜን መሆና x የማን ዶሜን መሆን አለበት ከg ዶሜን መገኘት አለበት እንደገና ደግሞ whose range value እንደገና range value ደግሞ in the domain of f መገኘት አለበት ይላል those x's for which g of x is in the domain of f አሁን ይሄን ዲፊኒሽን በደም ካልገባችሁ ራሱ እየደጋገማችሁ እያነበባችሁ አንደርስታንድ አድርጉት ከዛ x ጥያቄ x practice እያደረጋችሁ ማለት example 3 point ቲወልም ስናይ ሰፖዝ ይላል እንበል ለምሳሌ ቀላል ቀላል ያሉ ኤግዛምፕሎች ተሰጠናል ሰፖዝ f 2, 2, z 3, q ተሰጠናል g of x ደግሞ a, 2 b 3 a, 2 b 3 እንደገና c 5 ተሰጠ then the function fog f composed with g of x is given as f of g of x is found by is he on found የሚደረገው እንዴት ነው is found by taking the elements in the domain of g የመጀመሪያ in the domain of g ትወስዳላችሁ ከዛ የg domain ሆኖ ግን ከማን መገኘት አለበት ብሎናል ለምሳሌ አሁን ፋት is the domain of g አሁን domain of g መጀመሪያ ትወስናላችሁ ማንምና ማን ናቸው ሁለት እና ማን ናቸው ሶስት አለ ኦ ይቀርታ የdomain of g ያወራው የማን domain ጻፉ የf domain ጻፉ ይሄ አይደለም domain the domain of g r መጀመሪያ የ domain of g ማን ማን ናቸው a ከዛ b and c አይደል ማን ማን ናቸው የ g domain a b and c ከዛ እንደገና what are the range of f range of f r what z and q ማን እና ማን ናቸው z እና q ናቸው ከስለዚህ አሁን the domain of f ሳይሆን range አሁን r of f እንካያችሁ ደግሞ የፋንክሽን r and f ፋንክሽኖቹ ማን ማን ናቸው z and ማን ናቸው q ናቸው ሁለቱ q እነዚህ ናቸው ስለዚህ ምንድነው የሚለው is found taken elements in the domain of g and evaluated as follows ለምሳሌ evaluate እናደርገው እንደሚከተለው ይሆናል ይለናል ለምሳሌ fog of አሁን ለምሳሌ እዚህ ጋር direct value insert ማድረግ for f is composed with g of x of a ማለት ምን ማለት ነው f of g of a መጀመሪያ g of a ትሄድና ታ አሁን g of a ስንት ነው እዚህ ጋር አሁን g of a
جي اوف اي سنت نو جي اوف اي سنت نو فلات نو جي اوف اي فلات يس جي اوف اي which is equal to فلات عدم كذا اف اوف 2 من دنو اف اوف 2 دمو سنت نو زد مجمريا جي اوف اي تادر غالاتو اف اوف جي اوف اي አሁን እዚህ ጋር ኮምፖዚሽን ቆይ እዚህ ጋር ለክ እንደዚህ አርገን አብረን ብናያስ የተሻለ ነው ለምሳሌ አሁን ጂ ኦፍ ኤ እዚህ ጋር ስንት ነው 2 መጀመሪያ ጂ ኦፍ ኤ 2 መሆኑን ታውቃላችሁ ጂ ኦፍ ኤ ከዛ በኋላ ጂ ኦፍ ኤ 2 ካደረጋችሁ በኋላ አሁን ምንድነው ኤፍ ኦፍ ጂ ኦፍ ኤ ሚነስ ኤፍ ኦፍ ጂ ኦፍ ኤ ሚነስ ኤፍ ኤፍ ኢንቱ ጂ ኦፍ ኤ ከዛ ኤፍ ኦፍ 2 ደግሞ ኤፍ ኦፍ 2 ላይ ከኤፍ ኦፍ ኤክስ ላይ ሄዳችሁ ኤፍ ኦፍ 2 ስንት ነው ዜድ አለ ኤፍ ኦፍ 2 which is called زد ያያችሁ it is zd is found in the domain of ማለት the range of f ላይ ይገኛል በጣም አሪፍ ከዛ በኋላ ደግሞ አሁን ምን f of g of b ስትሰሩ ደግሞ f of g of b g of b minus what g of b ማለት ከላይ ላይ ሄዳችሁ ስታዩት g of b ማለት እንደምናየው ማን ነው 3 ነው g of b ማለት 3 ነው ስለዚህ በg of b ቦታ 3 እንተካላችሁ ስለዚህ f of g of b f of g of b minus what 3 f of 3 ደግሞ ስንት ነው q ስለዚህ q is on what አሁን እንደገና q ደግሞ ምን ላይ ተገኛለች range of f ላይ ይገኛል ይሄም ራሱ ልክ ነው ማለት አይደል እሺ ቀጥለን ደግሞ ለምሳሌ if we attempt ለምሳሌ f of g of c እንስራ f of g of c f of g of c is 5 እሺ ከዛ f of 5 is not evaluated in the range of f f range of f ላይ evaluate ይደረጋል አይደረግም ስለዚህ but f 5 is not in the domain of f of x f domain of f of x ላይ የለም so we cannot find f of g of 3 ማግኘት አይቻልም ነው ስለዚህ the fog of the f composite g of x which is equal to a of z a comma z and b comma q is the figure below is illustrates this situation ይላል እንደዚህ ያረጋችሁ ነው አንደርስታንድ አድርጉ ይሄስ አሁን a 2 ለምሳሌ እሺ አሁን ለምሳሌ እዚህ ጋር a a g of a ስንት ሰጠን g of t g of a which is equal to 12 እንደገና f of 2 ደግሞ ስንት ነው z አያችሁ አሁን እዚህ ጋር g of a 2 ነው እንደገና ደግሞ f of 2 ስንት ነው z ነው ማለት ነው አይደል b ደግሞ አሁን g of b 3 ነው f of 3 ደግሞ which is equal to q ነው ማለት ነው ዳት ነገር ግን f of g of c g of c 5 ነው እናቃለን ነገር ግን f of c is have no value አሁን f of 3 has no value አሁን f of 5 value አለው የለውም why because 5 is not on the domain of the function f ስለሆነ ማለት ቀጣለንና አሁን ደግሞ ይሄም ራሱ በጣም ቀላል ቀላል ኮንሰፕት ነው እሺ given f of x which is equal to 5x square minus 3x plus 2 ተሰጠን g of x equal to 4x plus 3 ተሰጠን then on evaluate then evaluate f of g of x ይላ fog of x in into minus 2 ምን አድርጉ evaluate አድርጉ ተባለ የመጀመሪያ እናንተ ታርጌት የሚሆነው ኢኳሽኑን በስነ ስርዓት መጻፍ ነው አሁን ወይ መጻፍ ወይም ደግሞ መጀመሪያ እስኪ እንዲካ ይሄ እዚህ ጋር እዚህ ጋር በዚህ በተጻፈው ብትሰሩት ተመሳሳይ ነው የሚመጣው ይሄኛው በጣም ሲምፕሊፋይድ የሆነ አሰራር ነው ግን እናንተ እንደዚህ አድርጉ መጀመሪያ f of x ተሰጥቶናል f of x አሁን f of g of f of g of 2 ማለት ምን ማለት ነው ምን ማለት ነው ይሄ ማለት ምን ማለት ነው f ታረጉና እንዲታርጋችሁ ከዛ f of ከዛ ምን አለ g of minus 2 ሁለት ብራኬት ዘጋላችሁ እንደዚህ አደረጋችሁ g of 2 ስለዚህ አሁን መጀመሪያም የእናንተ ታርጌት ምን ማድረግ ነው f of x አሁን f of g of minus 2 ማለት ምን ማለት ነው እዚች ጋር አመጣችሁ g of 4x plus 3 ተተካላችሁ አሁን ምንድን ነው የሚሆነው መጀመሪያ ምን ይሆናል f እዚህ ጋር ግን እንዳል ዳይሬክት ኢቫሉዌት ብታረጉት በጣም ቀላል ነገር ነው እዚሁ ጋር ዳይሬክት ኢቫሉዌት ብታረጉት እሺ አሁን ለምሳሌ ግን ይሄኛው ሲሆን ጊዜ ይወስድባችሁ ስለዚህ በሲምፕሊፋይዱ ብንሄድ የተሻለ ይሆናል ምክንያቱም አሁን መጀመሪያ ምን ታደርጋላችሁ እሺ ምን ነው የእናንተ መጀመሪያ ቀድማችሁ g of 2 minus 2 ስሩ g of minus 2 ምክንያቱም g of x ተሰጥቶናል አይደል g of x given ነው ይሄ given ነው ተሰጥቶናል ከዛ g of minus 2 which is equal to 4 into ምን ይሆናል 4 into እሺ minus 2 አይደል ከዛ plus ስንት 3 ስለዚህ አሁን 4 minus 4 times minus 2 ማለት minus 8 minus 8 plus 3 ማይነስ ስንት ይመጣል 5 አያችሁት
f of g of minus 2 ማለት minus 5 ነው ከዛ በኋላ ምንድነው የምታረጉት ቀጥላችሁ ምን ተሰራላችሁ ይሄ እኩል ነው 5 መጥቷል ቀጥላችሁ ምን ታረጋላችሁ f of minus 5 ን መስራት ማለት ነው f of minus 5 ን መስራት ይሄው ምክንያት why because g of minus 2 ስንስለሆነ g of minus 2 ማለት እዚህ ጋር በስነ ስርዓት አስተካክዬ ልጻፈው ይቀርታ እዚህ ጋር አሁን ጆፍ እዚህ ጋር አሁን ጆፍ ማይነስ 2ን ሰራን አይደል ማይነስ 2ን ሰራን ስለዚህ ጆፍ ማይነስ 2ን ሰራን ማለት ጆፍ ማይነስ 2 ደግሞ ማለት ማይነስ 5 ነው ከዛ ማይነስ 5 ማይነስ 5 ን ከሰራችሁ በኋላ ወደ f of ማይነስ 5 ደግሞ ትመጣለህ which is equal to direct substitute ማድረግ ማለት 5 in bracket እሺ ማይነስ 5 ስኩዌር ከኤክስ ቦታ መተካት ማለት ነው ከዛ ሲቀነስ 3 ኢን ብራኬት ማይነስ 5 ከዛ ሲደመር 2 ማድረግ ማለት ሲደመር 2 ስታረጉት ምን ይመጣል እሺ 5 ማይነስ 5 ስኩዌር ስታረጉት 25 25 ሲባዛ በ5 ስንት ነው የሚመጣ 25 ሲባዛ በ5 25 ሲባዛ በ5 ያው ካልኩሌተር ስለምንደምር እኔ ቀላል ቁጥር ራሱ ማካፈል እንትን ማለት ያስቸግረኛል ስለዚህ ስንት ይመጣል 125 25 ሲ እሺ ከዛ በማከሉ መደመር ነው ያለ ነው ማይነስ ነው ከዛ ማይነስ 3 ታይምስ ማይነስ 5 ስታረጉት ደግሞ ፕላስ ይመጣል ስንት 15 ምክንያቱም ነጌቲቭ ሲባዛ በነጌቲቭ ፖዚቲቭ ስለሆነ ማለት ከዛ ሲደመር 2 አሁን ይሄን ቁጥር እንደምር 125 ሲደመር 17 ማለት ነው 125 ሲደመር 17 ስንት ይመጣል 142 142 እንደዚህ አይነት ስቴፕ ተከተሉ ስንት መጣ 142 ግን ዳይሬክት ከእንትኑ ላይ ሳብስቲቱት አድርጋችሁ መስራት ትችላላችሁ እሱ ትንሽ ጊዜ ስለሚወስድባችሁ ነው እንጂ ማለት ምንድነው አሁንና የመጀመሪያው ስቴፕ ፈርስት ኢቫሉዌት ጆፌክስ መጀመሪያ ጆፌክስን ምን ማድረግ ኢቫሉዌት ማድረግ ከዛ ማይነስ 5 አመጣችሁ ዛት ሚንስ ጆፌክስ ከዛ በኋላ ዊ ዛት ሚንስ ጆፌክስ which is equal to እቺ ማለት ማይነስ 5 ማለት ነች ማይነስ 5 ን አመጣችሁ ዳይሬክት ሳብስቲቱት ታደርጋላችሁ ማይነስ 5 ከዛ f of ማይነስ 5 ሚንስ እዚህ ጋር ተወስዱና f of ማይነስ 5 እንደው ከኦሪጅናል ኢኩዌሽኑ ላይ ምን ማድረግ ሶልቭ ማድረግ ማለት ከዚህ ጋር ስለዚህ 5 ኢንቱ ማይነስ 5 ዘወል ስኩዌር ማይነስ 3 ኢንቱ ማይነስ 5 ፕላስ 2 ኢንቱ ስንት ይመጣል 142 ይመጣል ነው አሁን ደግሞ ቀጥለን ምን አለ f of g of x አሁን ይሄኛው g of 2 ለነገሩ ይሄኛውንም ብንሰራ ጥሩ ነው ምክንያቱም ይሄኛውንም አይታችሁ ትይዙ ጥሩ ነው አሁን ደግሞ ተገለበጠ to the reverse g of f of x g of f of x አሁን ይሄ ማለት ደግሞ ምን ማለት ነው መጀመሪያ ምንድነው ጎፍ ኦፍ ኤፍ ኦፍ ኤክስ 2 ማለት ምን ማለት ጆፍ ኤፍ ኦፍ 2 ማለት ነው መጀመሪያ እናንተ ቀድማችሁ ምን ታረጋላችሁ ኤፍ ኦፍ 2 ትሰራላችሁ ማለት ነው ፈርስት ኢቫሉዌት ኤፍ ኦፍ 2 ምክንያቱም ከዛው ከተሰጠችሁ ኢኩዌሽን ላይ ምን ተሰጥቷል መጀመሪያ ኤፍ ኦፍ ኤክስ which is equal to ኤፍ ኦፍ ኤክስ which is equal to 5x ስኩዌር ነበር 5 ይቅርታ ቆይ አዎ yes 5x ስኩዌር 5x ስኩዌር ተሰጥቷናል እሱ ጊቭን ነው 5x ስኩዌር 5x ስኩዌር ማይነስ x ስኩዌር ማይነስ 3x yes plus 2 አሁን ምንድነው የምታረጉት መጀመሪያ ምን ታረጋላችሁ አሁን f of 2ን ትፈልጋላችሁ ግዴታ ማለት the first step is we need to find f of 2 f of 2 ከዚህ ላይ ዳይሬክት ሳብስቲቱት እያደረጋችሁ ማለት ከዛ በኋላ ምንድነው የምታረጉት 5 እሺ ታይምስ 2 ስኩዌር ይሆናል አይደል ማይነስ 3 ታይምስ 2 እሺ 3 ታይምስ 2 እሺ ሲደመር 2 አደርጉታላችሁ ማለት ከዛ በኋላ 5 ስኩዌር ማለት እዚህ ጋር 5 2 ስኩዌር ማለት 4 4 ሲባዛ በ5 20 20 ሲቀነስ 6 ሲቀነስ 2 4 20 ሲቀነስ 4 which is equal to ምን ይመጣል መልሳችን 16 ይመጣል የመጀመሪያው ስቴፕ ይሄን መስራት ነው ከዛ ቀጥላችሁ ምን ታደርጋላችሁ ናው ዊ ኒድ ቱ ካልኩሌት ጆፍ 16 መፈልግ ጆፍ 16 ፈልጋችሁ ማለት ከዛ በኋላ ጨረሳችሁ ማለት ነው ጆፍ 16 ስታደርጉት ለምክንያቱም ጆፍ ኤክስ which is equal to ስንት ተሰጥቷና 4x አይደል 4x እሺ 4x ፕላስ 4 ነው የተሰጠ but አሁን 4x እንግዲህ ጆፍ x ሚንስ እዚህ ጋር ያለችን x ማለት ምን ማለት ነው 16 ማለት ነው ይችላል ስለዚህ ምንድነው የምታደርጉት ጆፍ g of
جي اوف جي اوف اف اوف 2 which is equal to من يوانا جي اوف من يوانا 16 يوانا معناتنا 16 هنا معناتها كذا بوالا عملتاچو اف اوف اكس جي اوف اكس معناتها دمو 4x plus 3 نو بات يس ادي غير ነገር ግን ይልና ያስቀምጣላችሁ بات ብሎ ስላስቀምጣው ማለት ለከነኛ አዎ አዎ ከዛ 4 times ታረጋላችሁ 4 times 16 ሲደመር ስንት ማለት ነው 3 is the last answer ስለዚህ መጨረሻ ላይ መልሱን ስንት አመጣው 67 አመጣው ልክ ነው እንደዚህ ተሰሩታላችሁ ማለት fog of አሁን fog of jo f is composed with j of x ማለት ምን ማለት ነው f of j of x but j of x ማለት ምን ማለት ነው 4x plus 3 ይለናል እዚህ ጋር ከዛ ምንድነው ታረጉት በj of x-ን ታስወጡትና 4x plus 3 ተተካላችሁ በj of x ቦታ ማን መተካት we replace 4x plus 3 ተተኩና ከዛ በኋላ አሁን f of x square ማለት ደግሞ f of 5x square minus 3x plus 5 ይላል ከx ከx ቦታ ላይ ምን ማድረግ 4x plus 3 replace ማድረግ ማለት 5 into 4x plus 3 is whole square minus 3 into 4x plus 3 በx ቦታ ተካን እቺ ማለት x ማለት ነጫ እቺ ማለት x ማለት እዚህ ጋር አሁን እቺ ማለት x ነጭ square አሁን በx ቦታ ምን ተካን 4x plus 3 ተካን ማለት ከዛ በኋላ ዘ whole square አደረግን እዚህ ጋር ደግሞ አሁን x ምንድነው ኤክስፖነንቷ 1 ነው ስለዚህ 4x plus 3 ዘ ፓወር ኦፍ 1 እንደማለት ነው 1 ደግሞ ምን ባይጻፍም ችግር የለው ስለዚህ 4x plus 3 plus 2 ከዛ በኋላ ምንድነው ኮሌክት ላይክ ተርምስ ማድረግ ማለት ነው ከዛ 4x plus 3 ዘ ሆል ስኩዌር አርጋችሁ ከጨረሳችሁ በኋላ ምን ማድረግ ነው አመጣችሁ ኮሌክቲንግ ላይክ ተርምስ ማድረግ እዚህ ጋር ደግሞ ይሄኛው minus 3 times 4x minus 12x minus 9 ይሆናል plus 3 ይሄኛው ደግሞ 4x plus 3 ማለት እስኪ ቢያንስ ባንጨርሰው እንኳን እንደዚህ አድርገን ስንት እንዴት እንደሚመጣ እንደዚህ ማለት ነው መታባዙ በያስባሉ 4x እንግዲህ የተለያየ የማባዛት ቴክኒክ ልንጠቀም እንችላለን ግን መጨረሻ ላይ የምናመጣው ማለት ግን ተመሳሳይ መሆን አለበት እሺ 4x times 4x ምን ይመጣል 16x square እኔ እንዳል ዳይሬክት ነው ያባዛው ማለት ከዛ 4x times 3 ምን ይመጣል 12 x አው ምክንያቱም ጭኛው ፒዩር ነምበር ስለሆነች ማለት ከዛ ፕላስ እዚህ ጋር ደግሞ ስንት አለኝ አሁን በ3 አባዛ ደግሞ 12 ኦ ይቅርታ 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 እሺ ልመለስ ወደ ነበርኩበት እሺ እዚህ ጋር ነኝ ከዛ እሺ 4x 12x ፕላስ አሁንም እንደገና ምን አለኝ በ3 ባዛ 4 ሳባዛ 12 12 x ከዛ 3 ባዛ በ3 ስንት ይመጣል 9 ስለዚህ የዚህ መልስ ስንት ይመጣል 16 16 x ስኩዌር እሺ ፕላስ ስንት 24 x ፕላስ 9 ጊዜ ይወስዳል ብዙም አይወስድም ለነገሩ ከዛ በኋላ 5 into ታረጉና ይሄኛውን አወጣችሁ አስወጣታችሁ ማባዛት እንስራው እንዴ ቆይ ስፔስ እንትን እንበለና መጨረስ እንችላለን ችግር የለም ወይም እዚህ እቺ ተበቃኛለች እዚህ ጋር ልጻፋት ስለዚህ ይሄ አሁን በደንብ እዩልኝ እቺን ነው አሁን እንደዚህ አርጌ የሰራው እዚህ ጋር እቺን እንግዲህ ምን ላደርግ ነው 5 in bracket ብዬ ስንት አረጋለሁ 16 x square plus 24 quad x plus 9 ያው አንዳንድ ልጆች ምናልባት የሚያስቸግራችሁ ሊኖሩት ይችላል በርግጥ ከዛ ሲቀነስ ይሄኛውን ብራኬቱን ላስወጣው ሪሙቭ ላደርገው ስለዚህ 12 ምን x አይደል እሺ ከዛ ማይነስ 9 ከዛ ማይነስ plus 2 አያችሁት አሁን ይሄኛውን ብራኬት ሪሙቭ ማድረግ አሁን ደግሞ እቺኛውን ብራኬት ሪሙቭ ላደርጋት እዚህ ጋር ስንት አለ 5 ይባዛ በ16 ስንት ነው የሚመጣ 80 አይደል 80 x ስኩዌር አይደል ሲደመር ከዛ 24 ይባዛ በ5 ደግሞ 4 ይባዛ በ5 20 0 ነው 2 አለ 5 ይባዛ በ2 10 ስንት ይመጣል 12 ስለዚህ ስንት ይመጣል 120 x አይደል ሲደመር 5 ይባዛ በ9 ደግሞ 45 እሺ ሲቀነስ እሺ 12 x ማይነስ 9 ፕላስ 2 አዎ እሺ ስለዚህ ምንድነው ያደረግነው ሲምፕሊፋይ ስናደርገው እሺ 120 ሲቀነስ እንትን 12 እንትን ይመጣ ያያችሁት 108 መጣ ይሄው 108 80 x ስኩዌር ሌላ ምንም
تمساساي كواراتيك انتن اكسبوننت 2 يونا علن يلنم 8 اكس سكوير يو 8 اكس سكوير ازي غاني مامت يالو 8 ايش 120 سيقنص 120 اكس سيقنص 12 اكس سنت نيمطا 108 اكس يمطال يس 108 اكس كذا دمو 45 سيقنص 9 سيدمر 2 9 سيقنص سيدمر 2 ماينس 9 سيدمر 2 ماينس 7 ماينس 7 كذا ماينس 7 ك 45 ليامطاش سيقنصو يا مالات 45 سيقنص 7 سنت يمطال 38 38 يو 38 يمطال معناتها لذلك من متى فوغ اوف ا فوغ اوف اكس which is equal to من متى 8 اكس سكوير بلس 108 اكس بلس 30 8 يمطال معناتها ይውላቹ አሁን እዚህ ጋር ምን ሰራው ነገር አሁን ጎፍ ኦፍ ኤክስ እናደርገው በታመራ ይገናኝ ምናገኘው ኢኩዌሽን ሁለቱ ኢኩዌሽኖች እንትን የተለያየ ነው የሚሆነው ከዛ በኋላ ጎፍ ኦፍ ኤክስ አሁን ደግሞ ጎፍ ኦፍ ኤክስን ስንሰራ ደግሞ ጎፍ ኦፍ ኤክስ ማለት ነው ምን ይሆናል ጊዜ ወስዳል አቃለው ግን በደም ግዴታ መስራት አለበት ምክንያቱም አንድ ጥያቄ ምናምን ልትጠየቁ ስለምትችሉ ማለት ወይ መልቲፕል ቾይስ ላይ ወይ ትሩ ፎልስ ላይ ወይ ሾርት አንሰርስ ላይ ነው እንደዚህ አይነት ጥያቄ የሚጠይቋችሁ እሺ ጎፍ ኦፍ ኤፍ ኦፍ ኤክስ ለነገሩ ወርካውት ላይም ሊጠይቋችሁ ይችላል ጎፍ ኦፍ ኤፍ ኦፍ ኤክስ ማለት ደግሞ ጂ ኦፍ ኤፍ ኦፍ ኤክስ ማለት ነው መጀመሪያ ከዛ በኋላ በት ኤፍ ኦፍ ኤክስ ማለት ምን ማለት ነው 5 ኤክስ ስኩዌር ማይነስ 3 ኤክስ ፕላስ 2 አሁን ደግሞ ምንድነው ከዛ ታመጡና ኤፍ ኦፍ ኤክስን አስወጣችሁት ማንን አስገባችሁ አመጣችሁ ጂ ኦፍ ታረጉና ጂ ኢንቱ 5 ኤክስ ስኩዌር ማይነስ 3 ኤክስ ፕላስ 2 ከዛ አሁን ናው በት አሁን ጂ ኦፍ ኤክስ ማለት ምን ማለት እንደሆነ እናቃለን ጂ ኦፍ ኤክስ ማለት 4 ኤክስ አረ 4x plus 3 እንደሆነ እናቃለን ተሰጥቶና አይደል ከዛ ከx ቦታ ላይ ወስዳችሁ የቷ መተካት ነው in the value of x we substitute f(x) minus what 5x square minus 3x plus 2 አረ ስለዚህ 4 in bracket ታረጉና yes 4 in bracket 5x square minus 3x plus 2 which is plus 3 ይሄ ማለት ደግሞ 20x square yes 20x square እሺ ማዚህ ጋር ደግሞ 4 ሲባዛ በማይነስ 3 ماينس 12 اكس سكوير يس ماينس 12 اكس سكوير بيور نمبر ስለሆነ ማለት 4 ሲባዛ በ2 8 8 ሲደመር 3 11 ስለዚህ ያያችሁት ስለዚህ አሁን ኮንክሉድ ስታደርጉ ምንድነው f of f of x he always ነው በቃ f of x is always different from ምን different from ምን g of x ይሄን እንዳትረሱ በቃ ይሄ እንትን ሶሪ g of x አሁን ፎግ ኦፍ ኤክስ እና ጎፍ ኦፍ ኤክስ በታመር ኩል አይሆን በቃ ይሄ ህግ ነው ነገር ግን እንዴ ይሄ ግን ልክ ነው አሁን እንደዚህ ፎፎ አሁን ለምሳሌ ሁለቱ አሁን ፎፎ ይሄ ፎፎ ኦፍ ኤክስ ማለትና ይሄ አይዴንቲቲ ፋንክሽን የሚባል ካስታወሳችሁ ይሄኛው ፎፎ ኦፍ ኤክስ ብናደርገው አሁን ለምሳሌ እንደዚህ ብናደርገው ግን ከዛ ፎፎ ኦፍ ኤክስ አርጋችሁ መስሩት የተለያየ እንትን አለ እሱኛው አይዴንቲቲ ፋንክሽን ይባላል እሱን በሱ ኮንክሉድ አድርጉ ከዛ ኤግዛምፕል 3 ላይ ጊቨን ኤፍ ኦፍ ኤክስ ኩኖ ኤክስ ፕላስ 3 ተሰጥቶና ሶሪ ኤፍ ኦፍ ኤክስ ኩኖ ኤክስ ኦቨር ኤክስ ፕላስ 1 ጂ ኦፍ ኤክስ ደግሞ 2 ኦቨር ኤክስ ማይነስ 1 ፋይን እቺ በጣም አሪፍ ጥያቄ ነች ፎግ ኦፍ ኤክስ ኤንድ ኢትስ ዶሜን ፎግ ኦፍ ኤክስን ከሰራችሁ በኋላ ዶሜኑን ፈልጉ እንደገና ደግሞ ጎፍ ኦፍ ኤክስ ኤንድ ኢትስ ዶሜን ይላል አሁን ምንድነው ታረጉ ይሄንን ጥያቄ እዚህ ጋር እንደዚህ ማየት ትችላላችሁ ግን መልሶ እዚህ ጋር ተሰርቷል በደንብ ነው ይሄው ግን ተሰሩ ምንድነው ታረጉት የመጀመሪያ ኢኩዌሽኑን መጻፋል የተጠየቃችሁትን ኢኩዌሽን አንድ ባንድ መጻፍ እዚህ ጋር ምንድነው ታረጉት ስትነሱ ምንድነው ፎግ ኦፍ እሷን ብቻ ቢያንስ እንደዚህ ጻፋት ፎግ ኦፍ ኤክስ ሚነስ ምን ማለት ነው f ኢን ብራኬት ምን ማለት ነው f ኢን ብራኬት g of x ሚለውን ከጨረሳችሁ ራሱ በቂ ነው ከዛ በኋላ አሁን ምን ታረጋላችሁ ቀጥላችሁ f of ይሄ ማለት ደግሞ ምን ማለት ነው አመጣችሁ የ g of x-ን ፋንክሽናል ቫልዩ አመጣችሁ መተካት ምን ይሆናል 2 over 4 x minus 1 አይደል x minus 1 ከዛ በኋላ ከእንግዲህ f into 2 over x minus 1 አለ ይሆናል ስለዚህ የf ደግሞ ምን x over x plus 1 ነው ስለዚህ ምንድነው የምታደርጉት ምን ታደርጋላችሁ 2 over ከዶሜኑ ላይ ከዲኖሚኔተሩ ስትተኩ ማለት over minus 1 the whole over ምን ይሆናል x plus sorry no 2 over ነው እንጂ 2 እዚህ ጋር 2 over
2 over ماشي 2 over x minus 1 كذا plus 1 ماشي كذا بالا x minus 1 2 over x minus 1 plus 1 هال كذا بالا يجمعريا يتا denominatorون كارماتشي يوصر يهين يون يهين كارماتشو كسرات بالا simplify تارر بوتا لاتشو كذا بالا من دنم تارر بوت يهي ايه 2 over x minus 1 አሁን እቺኛው 2 over 2 over x minus 1 plus 1 ማለት ምን ማለት ነው ይሄ ማለት ነሽ ስፔስ እናርገውና አሁን ስቲል እየሰራ ነው ያለ ነው ማን ነው fog of x ናል fog of x እንደሆነ እንዳትረሱ ስለዚህ x which is equal to እሺ 2 over እሺ x minus 1 زور over ازيغا من بياتشو هالو انتن common factor تواتونا 2 plus ماشي x minus 1 زور over من يونا x minus 1 اياتشو تجن ازيغا دومين كارماتش موسان على بات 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 من موانا على بات x is x كمان من ليت على بات يما جمعر يولا x minus 1 سلازي x different from x different from كاسن አሁን ይሄ ኔጌቲቭ እንዳይሆን ምታደርግ ማለት 0 እንዲሆን ምታደርግ ቁጥር ማነች አንድ አይደለች ስለዚህ ዲፈረንት ፍሮም 1 ታደርጉታላችሁ ማለት ስለዚህ ከዛ መጨረሻ ላይ ይሄ በዚህ ሲምፕሊፋይ ሆን ይሆናል ስለዚህ መጨረሻ ምን ይቀራችኋል መጨረሻ ላይ ሲምፕሊፋይ ስታደርጉት ምን ይቀር ሚሊ ይቀራችኋል 2 ኦቨር እሺ 2 2 + x - 1 ማለት ደግሞ 2 - 1 ስንት ነው 1 ስለዚህ x + 1 ይሆናል ማለት አያችሁት x + ዋን ስለዚህ መጨረሻ ላይ ደግሞ ይሄ መጀመሪያ ላይ x different from 1 ወሰናችኋል አሁን ደግሞ እዚህ ጋር ካመጣችሁ በኋላ ደግሞ ይሄንን ፋንክሽን 0 ምታደርግ ሌላ አዲሽናል ሪስትሪክሽን አገኛችሁ ማነች ማይነስ 1 ስለዚህ the domain of fog of x is which is equal to x x such that x is different from plus or minus 1 አያችሁት ምክንያቱም እዚህ ጋር መጨረሻ ሄዳችሁ ተሰሩ ማይነስ 1 እናገኛችሁ መጀመሪያ ስትነሱ ደግሞ positive 1 እናገኛችኋል ስለዚህ ዶሜናችሁ ምን ይሆናል the domain of fog of x is x different from plus or minus 1 ብላችሁ restrict ታደርጋላችሁ ማለት ነው። እሺ ስለዚህ እንዲያደርጋችሁ ነው የምትሰሩት ማለት ነው። እሺ ቀጥሎ ያለውን ኤግዛምፕል ደግሞ ስናይ ይሄን ተመሳሳይ ነው አሁን go of x አሁን ደግሞ ገልብጠን ስንሰራው ማለት ነው ተመሳሳይ ቁጥር አናገኝም አሁን። እሺ go of x ማለት go of x ማለት g into f of x ማለት ነው። ስለዚህ በከጂ ኦፍ ኤክስ ቦታ የወሰዳ ከኤክስ ቦታ ከጂ ኦፍ ኤክስ ፋንክሽናል ቫልዩ ላይ ወስዳችሁ ምን መተካት ነው ኤፍ ኦፍ ኤክስን መተካት ነው ማለት ነው። ኤፍ ኦፍ ኤክስን መተካት ይሄው የት ጋር ነበር ይቅርታ እዚህ ጋር ማለት አዎ ኤፍ ኦፍ ኤክስን መተካት። ስለዚህ ምንድነው የምናደርገው መጀመሪያ አዎ ስለዚህ ጂ ኦፍ ኤክስ ማለት 2 ኦቨር ኤክስ ማይነስ 1 ነው f of x ማለት ደግሞ x over x plus 1 ስለሆነ 2 over ታደርጉና x plus 1 minus 1 ታደርጉታላችሁ። ከዛ በኋላ ለዲኖሚኔተሩ ኮመን ፋክተር ወስዳችሁ ሲምፕሊፋይ ታደርጉታላችሁ ማለት ነው። እሺ ይሄው ለምሳሌ እዚህ ጋር ምንድነው የምታደርጉት f of x g of x minus g into f of x ማለት ነው። ስለዚህ ምን ማለት ነው 2 over x plus 1 plus a ማለት እኮ ምን ማለት ነው f of x ማለት ነው ከx ቦታ የተካ ነው ማለት ስለዚህ አሁን ለዚህ ለx x over x plus 1 minus 1 common factor ትወስዳላችሁ። x minus ምን ይመጣል x minus x minus 1 ይመጣል። አሁን እዚህ ጋር ነው ትንሽ ቆይ እዛው ላይ ላይ ከላይ ከቀድሙ ላይ እየሰራ ነው አብረን እንምጣ ምክንያቱም እንዲህ እየሰራ ነው ስንል የተወሰነ ቢያንስ ትንሽ እንኳን ሂንት ይኖራችኋል ብዬ አስባለሁ። ስለዚህ አሁን እዚህ ጋር ምንድነው የምታደርጉት ይሄ ማለት ምን ማለት ነው አለ ዝም ብዬ ልጻፈው እዛም ስለተጻፈ f of x ማለት እኩል ነው ምንድን ማለት ነው አለ g into f of ምን ማለት ነው አለ x ማለት ነው አለ ልክ ነው yes ከዛ በኋላ ምንድነው የምታደርጉት አሁን g into f of እስኪ እንደው እንደዚህ አድርጋችሁ ዝም ብላችሁ ዳይሬክት ወስዳችሁ ከኢኩዌሽኑ ላይ ተኩት እስኪ እሺ ምን ማለት ነው 2 over የg of x-ም ይሄ ነው ከዛ f of x አይደል yes እንደዚህ ማለት ነው ሲቀነስ ስንት አንድ ራይት አዎ ልክ ነኝ። ከዛ በኋላ ምንድነው የምታደርጉት እስኪ ወደዚህ ሊድ ቦታ እንዲበቃ 2 over ታደርጉና እቺ ሁለት ነች
تربي كذا سيكافل اف اوف اكس مال دمو من مال 2 اوفر بنغراجن زي كذا يكبده طياجهكو اندي من ذي عينت تمساساي يزي كذا يكبده طياجه برغتينت اي تايقواچوا مغرام ميچاون بدم ما سرات ميچ طياجه نو شو 2 اوفر 2 ستتسرع زي ده او يكرتا سلازي بمحل وري يورا تساسات ماشي هون عند تماري اتغبي بينور سنا سراتن يازي لي نبر ما اسمو شي كذا 2 اوفر من ادركي 2 اوفر اكس اتشنيو اكس نتش يا جو اف اكس نال يا اف اوف اكس نال متف سي كابل اكس ماينس 1 اذا ቀርሞ ሲምፕሊፋይ አንደኛ ሆነ እዚህ ጋር ዶሜን ቀድማችሁ መወሰን አለበት እዚች ጋር ተሰሩ ራሱ ዶሜኑ ዲፈረንት ፍሮም ስንት መሆን አለበት አንደኛው ዶሜን ዶሜን ኦፍ አሁን እዚህ ጋር ዶሜን ኦፍ ፎጎ ጎፍ ነው ጎፍ ኢዝ ኦርደሪ ነምበር ዲፈረንት ፍሮም ስንት መሆን አለበት እዚህ ጋር አንድ ያዙ ማን ከማን የተለየ መሆን አለበት ካንድ አንድ አንደኛ ዶሜን እዚህ ጋር አንድ ነጭ መጀመሪያ መስራት ከመጀመራችሁ በፊት ከዛ ቀጥላችሁ ደግሞ ምን አለ አሁን ደግሞ ሲምፕሊፋይ ያደርግን እንዴ እሺ ይሄ ማለት 2 over 2 ኮ ዘ ሆል ነው እንደዚህ ነው የምጽፈው 2 over እሺ x over x over ወይ ነው እዚህ ጋር ቦታዋል በቃ እሺ ቆይ ቆይ እዚህ ጋር ልጻፍ እሺ ጽፌ ተለልክ ስለሆነ ሶሪ ሲማ ማ በቃቃት አለብኝ ቆይ እዚህ ጋር አሁን which is equal to እንበለውና 2 over x over x plus 1 አይደል ከዛ የሳር minus 1 እሺ አንደኛው አሁን እዚህ ጋር ስትነሱ መነሻችን ላይ ዶሜናችን ምን ከማን መለየት አለበት different from minus 1 መሆን አለበት 1 ሳይሆን minus 1 ምክንያቱም ይሄኛው 0 ከሆነ ሙሉ ኢኳሽናችን አንዲፋይን ስለሚሆን ማለት ከዛ በኋላ እኩል ነው እሺ ከዛ 2 እሺ እዚህ ጋር x አለኝ ከዛ ማይነስ ኢን ብራኬት ምን ታደርጋላችሁ x plus 1 አዎ እዚህ ጋር ነው በቃ ጥንቃቄ እንድታደርጉ እንፈልገው እንጂ ሌላው ላይ ቀላል ነው ከዛ x plus 1 ማለት ነው 1 እሺ እሺ እንዳልሳሳት ግን ልክ ነኝ እሺ ከዛ which is equal to ስታተንም እኮ እኛ እንፈራለን እኮ ችግራችን ፕራክቲስ ለማድረግ ራሱ ስታተንም ስለምንፈራ እኮ እንጂ ስታተን በሳንፈራ በርግጠኝነት ብንሰራ ምንም እንተናነል x minus of x minus x እናረግ እዚህ ጋር x minus x ይሆናል እንደገና minus 1 እሺ divided by x plus 1 ሚሊ ቀረናል አአ ከዛ በኋላ እዚህ ጋር ለምሳሌ እዚህ አሁን እኔ የፈለኩት እዚህ ጋር እንዴት አድርጎ እንደ አሳያት ለማ እዚሽ ጋር በቃ እቺን ነገር እንዴት እንዳመጣት እንድታውቁ ስለፈለጉ ነው እዚሽ ጋር እቺን ነገር እቺ እዚሽ ጋር ደርሶ ነው ያቆመዋል ግን እንዴት ሲምፕሊፋይ እንዳደረገው በደንብ አላሳይ ስለዚህ እሱን እንድታዩ ስለፈለጉ እሺ አዎ ጥሩ አሁን እዚህ ጋር ደርሻለሁ ስለዚህ አሁን እቺ ደግሞ x - x 0 ነው ስለዚህ 0 - 1 ማይነስ 1 ነው ከዛ x + 1 አለ አሁን እዚህ እንደዚህ አይነት ህግ ታስተውሳላችሁ እናንተ በደንብ በጥንቃቄ ስቴፕ 1 ስትሄዱ በቃ ሳትፈሩ በደንብ እንትን ስቴፑን መሄድ ነው አሁን ለምሳሌ a over b the whole over c over d ሚል የማካፈል ህግ ታውቃላችሁ ብያስባለሁ ይሄ ማለት ምን ማለት ነው a over b አይደል ሲባዛ ምን ማለት ነው d over c ማለት ነው አይደል ከተሳሳት ታርሙኛላችሁ አይደል ስለዚህ በዚህ መሰረት ይሄ አሁን ምን ይሆናል gof of x which is equal to አሁን የኛ ኢኳሽን ምን ይሆናል እዚህ ጋር x minus x 0 ነው ብያችኋለሁ ከዛ minus 1 ስለዚህ ምን ሚል ቀረኝ 2 over እሺ minus 1 እንደገና the whole over ምን ይቀረኝ x plus 1 ሚል ቀረኝ ማለት ነው አይደል አዎ ስለዚህ እኛውን ገልብጬ አባዛውለው ማለት ስለዚህ 2 ኢን ብራኬት x plus 1 ሲካፈል ለማይነስ 1 ሚል ቀረኝ መጨረሻ ላይ ላስት ላይ ስትሄዱ ምን አሁን ይሄኛውን አባዙት እዚህ ጋር ማይነስ 1 አለ
سلازي من يونا minus 2x إيشي minus 2 is the last answer هون يزيد تجاه كي ما ترى شو عمر من يونا كلنا minus 2x minus أزي أشي ثالك نارجاتنا minus 2x minus 2 ميل كارن ما نص سلازي نجازي أرغوني سرهم كذا وانا دومينون restricts تارغو the domain is so must be in the domain of f هون since x must be the first be an input for into f of x summa bilana chigirino kaza so must be in the domain of f of x we see that the domain of f of x is men biyachu allo qedem x different from minus 1 adam yemajemariya yazachuat malo azinyaw lay ma ndat azigar restrict ndanaderguma yezi domain menden ordinary number nu kullum real number nu selezi ordinary number intersect with x different from minus 1 sitaragu ዶሜናችን ምን ይሆናል x ዛት x ዲፈረንት ፍሮም ማይነስ 1 ኢዝ ዮር ዶሜን ይሆናል ማለት ከዛ እቺንን እኔና ሌት f of x ኩኖ 6x over x square minus 9 g of x ደሞ under square root of 3x then find for go of tuple and go of f of x and its domain እዚህ ጋር go of f of x-ን ፈልጉን የተባላችሁ ኢኩዌሽናል አሁን ፋንክሽናል ቫልዩም ማስቀመጥ ማለት its domain ዶሜን ከዛ ዶሜን ይሄ በጣም ቀላል ከዛ መጀመሪያ for go of x for go of tuple መጀመሪያ ማቀርማቹ ማን ተሰራላችሁ g of t ወልበን ስሩ g of t ወል ማለት g of t ወል ኢኳል ቱ አንደር ስኩዌር ኦፍ 3 ታይምስ t ወል ባ 3 ሲባዛ በ12 ስንት ነው የሚመጣ ያ 36 ታያችሁ የሚወጣ ቁጥር ነው ሲጀመር የሚሰጣችሁ ከዛ f of 30 ስኩዌር ኦፍ 36 ማለት 6 ነው ስለዚህ g of t ወል እኩል ነው 6 ከዛ g of t ወል ስንት መጣ 6 መጣ ስለዚህ g of t ወል እኩል ነው 6 ማለት ደግሞ ማለት ከ f of 6 ጋር እኩል ነው ስለዚህ f of 6 ታረጉትና f of 6 ስትሰሩት 6 ይባዛ በስንት 6 ይባዛ በ6 36 ሲካፈል 36 ሲቀነስ 9 ይሆናል ማለት ነው 36 ሲቀነስ 9 ስንት ነው የሚመጣ 27 ስለዚህ 36 ወብር 27ኛ ሲምፕሊፋይ ስታረጉት 4 ወብር 3ኛ ይመጣ ማለት እንደዚህ አይነት ነገር በደንብ እየሰራችሁ ከዛ f of g of x ደግሞ አሁን ፋንክሽን እንዳል በፋንክሽናል ፎርም ነው የምጽፉት ኢንተርምስ ኦፍ የx ብቻ ነው የምጽፉት ማለት ፋንክሽናል ቫልዩን ኢቫሉዌት አታደርጉ ስለዚህ ይሄ ደግሞ እዚህ ጋር ግን የሰጧችሁ እኮ g of f of x ብለው ነው የሰጧችሁ እነሱ ገልብጠው ችግር የለም ገልብጠው ቢሰሩትም ወይ ደግሞ እኔ እስቲ ገልብጬ አላሳያችሁ እነሱ እዛ በጠየቁት መሰረት ምናልባት እስቲ በተጠየቁት እንደዚህ ቢጠይቋችሁ ምክንያቱም ሳያስተውሉ ይሄንን ኤግዛምፕል አይተውት እንዳለ ኤግዛምፕሉን አንስተው ቢያመጡ ጥያቄ እንደ እንዳይሏችሁ ስለዚህ g of f of x ማለት እቺ ማለት ምን ማለት ነው ጊዜ ለመቆጠብ g of f of ምን ማለት ነው x ማለት ነው አይደል ከዛ ይሄ ማለት ደግሞ እሺ g of f of x ማለት ደግሞ g ይሄ ማለት ምን ማለት ምንድነው የምታደርጉት አሁን እዚህ ጋር እኩል ነው g of x square root of 3x ማለት ነው ስለዚህ ምን ታደርጋላችሁ አዎ እዚህ ጋር እንደውም ከዛ under square root square root እንዲህ በትልቁ ከፈቱትና ከዛ 3 into ታደርጋላችሁ 3 into ታረጉትና 6x over እቺ 6x over ምን ይሆናል x square minus 9 ይሆናል ማለት ነው ከዛ መጨረሻ ላይ እንግዲህ ሲምፕሊፋይ በሆነ መልኩ እንዳስቀምጠው ብትሉ 3 ሲባዛ በ6 18 square root of ስንት ይሆናል 18x over ምን ይሆናል ማለት ነው x square minus 9 ይሆናል ማለት ነው አይደል ከዛ ዶሜኑ ደግሞ ኦልሬዲ ነበር አሁን x ስኩዌር ማይነስ 9 ዲፈረንት ፍሮም 0 መሆን አለበት ነው አይደል x ስኩዌር ማይነስ 9 ግዴታ ከ0 መለየት አለበት አሁን x ስኩዌር ማይነስ 9 ዲፈረንት ፍሮም 0 አይደል አዎ ዲፈረንት ፍሮም 0 0 ከሆነማ ካልሆነማ እንደዛ ካልሆነ ይመጣል እንዴ አይመጣም ስለዚህ x ስኩዌር ዲፈረንት ፍሮም 0 መሆን አለበት ስለዚህ x ስኩዌር ዲፈረንት ፍሮም ስንት 0 አይደል ስለዚህ x ኖ 9 ሲቀነስ 0 9 ነው ይቀርታ 9 አይደል ከዛ x በቃ x ዲፈረንት ፍሮም ማንና ማን x ዲፈረንት ፍሮም 3 or x ዲፈረንት ፍሮም ስንት መሆን አለበት x ዲፈረንት ፍሮም ስንት መሆን አለበት ፖዚቲቭ 3 ስለዚህ ይሄን ደግሞ በእንትን ስጽፉት በኢንተርቫል ስጽፉት ምንድነው የሚሆነው ዘ ዶሜን ኦፍ ተመሳሳይ ነው እዚህኛው የተጻፈው ዶሜንና የሚገርመው ነገር እዛ ላይ ያለው ዶሜን ተመሳሳይ ነው የሚሆነው እሺ ስለዚህ አሁን ይሄ እስቲ ቆይ ፎጉን እንሰራና እንዴት ነው ያደርገው f into 3 yes ይቻላ 6 square root of 3x over 3x square square root of 3x the whole square ሲያደርግ ያ
سنتي متال 3x متال عدم 3x بتشاي متال سلازي 6 square root of 3x over 3x minus 9 كذا square root into 3x over x minus 3 اوكي يزينيو دومين هي هون يزينيو دومين الشي 3 هون ينن restrict تادر قالت اندي تادر يوشي فوق of x close bracket 0 to 3 3 ناي جمرم ايشي ك 0 اسكوسوس ياس اتشينيو ازيش قام عالز نوشي union 3 comma 3 out to positive infinity ياس اتشالا جن بتالي لزينيو جن هون هينيو x square minus 9 جن ازي جان دسار بسار رولاتو مسارات نمتاس كامدود سكزي اندازي ارغاتو مسارات تشلالاتو مالز እንግዲ ሌላ ኢኳሊቲ ኦፍ ፋንክሽንስ እሱ በጣም ይቀላል የሆነ ኮንሰፕት ነው እንግዲ ከዚህ በኋላ እኔ ጋር በፓርት 6 ቪዲዮ ምን እንገናኘው ታይፕስ ኦፍ ፋንክሽንስ ኤንድ ኢንቨርስ ኦፍ ፋንክሽንስ ሚሎን እና አዎ እዚህ ጋር የፋንክሽን ታይፖችን 1 to 1 ፋንክሽን 1 to ፋንክሽን እና 1 to 1 ኮረስፖንዳንት ፋንክሽን የሚባሉትን እና ያለን ከዛ ኢንቨርስ ኦፍ ፋንክሽንስ እና ያለን ማለት ነው በፓርት 6 ቪዲዮ ስለዚህ እሱን ቪዲዮ ይያላችሁ እንደመጣ ከፈለጋችሁ እዚህ በፊት የሰራዋቸውን ቪዲዮዎች እስኪ ላይክ ሼር ኤንድ ላይክ ሼር ለማድረግ ሞክሩ እንደገና መስተካከል ያለበት ነገር ካለ ደግሞ እንዳስተካክል ኮመን ሴክሽን ላይ ለማስቀመጥ አትቦዝኑላለሁ አመሰግናለሁ ጨርሻለሁ መልካም ጊዜ ቻው